Hey guys, Vasini Varigami Metchalu Bazi video demo now. Yebzuch Chigrihono Arat Shisatana and she subscribe la magnet. Bzuchigur Safors of Yaraganaraso, Satachini Mik and subscribe watching Hulu Mik and Sale, Negergan Leza Hulu Meftimion and Maraji Lachumetchalo. In Maraja Bzuch, Mr. Arguezno, Negergan, Yeni Channel, and then as a tutorial chini Mr. Mursolone, E. Maraja, Minim Salda Bukwalso, Mululamulu, and Irasi Metakam Betamated Asayachalumatno. Kazavitskala to Channel and Disconatu, please subscribe Maragatunatu, subscribe Starago, Idolam Likna. All Vitarago and you like Vitarago in Betamia Bertatangan, and Antam Demo Huligzim Lacachu Village and Antaka Yder Salmartno, Fitlafit Demo, Play Sala, Play Slega Tachumo, Sela YouTube Astamarcochu, a Play Star Gascam Chalo, and you sell a make money or lane in the Sala Zagajumatron, Play Stimilonga Tachu, Chek Marks Chilalachu, Ankatza, whatever. እሺ ጋይስ ዛሬ እንግዲህ ብዙዎች የሚጠቀሙበትን ትሪክ አሳያችኋለሁ ሶስቱ ነው ዛሬ ማሳያችሁ ማለት ነው ሌላውን ደግሞ ቀስ በቀስ ማሳያችሁ ይሆናል ነገር ግን አንደኛው ከሶስቱ አንደኛው ምንድነው ተብናይል ነው ማለት ነው ያው እና ቃልን ብዙዎች ተብናይላችሁን አሳምሩ ምናም ነገር ይላሉ ነገር ግን ተብናይል ላይ ያለው ሚስጥር ለነግራችሁ ፈልጋለሁ ተብናይል እንግዲህ እዚህ ጋር እንደምታዩት አሁን ለምሳሌ እኔ ራሴ የለቀኳችሁ አሉ ማለት ነው በሰማያዊ በጥቁር በቢጫ እንደነዚህ ያሉ አልማት ቅልቅል አርጌ ነው እንደምን የለቀኳቸው ነገር ግን እናንተ ማለት ነው ተብናይል ስትለቁ አንድ አይነት ተብናይል ዩኒፎርም የሆነ ተብናይል በተጠቀሙ ቻናላችሁ ቡም ነው የሚለው በጣም ያድጋል ማለት ነው እንዲሁም ደግሞ ምን አይነት ከለር ለተብናይላችሁ መጠቀም እንዳለባችሁ ሁሉ ነግራችኋለሁ ይሄንን ከለር ባትጠቀሙ ይሻላል ኢን ከለር ደግሞ ብትጠቀሙ ይሻላል ብዬ ራሱ ዩቲዩብ ማለት ነው ዩቲዩብ ራሱ የሚናገረው መረጃ አለ ማለት ነው አሁን ለምሳሌ ኤግዛምፕል ለማሳየት ያክል በዩቲዩብ ቻናላችን ተብናይል ማለት ነው ነጭ ቀይ እንዲሁም ደግሞ ጥቁር ካለሮች ማለት ነው በዩቲዩብ ቻናላችን ምናዘውትር ከሆነ ዩቲዩብ ቻናላችን ለማደግ በጣም ይዳግተዋል ማለት ነው ነገር ግን እኔ ዩቲዩብ ቻናል ላይ እንደምታዩት ጥቁርም ተጠቅሜያለሁ እንዲሁም ደግሞ ያው ከዚህ ጋር እንደምታዩት በቀን 2000 ብር የሚያስገኝ ኦንላይን ስራ ምናምን በየሰሩታለሁ እሱም ጥቁር ላይ ተጠቅምኩት ነገር ግን ዩቲዩብ ላይ እናንተ ቶሎ ለማደግ ከፈለጋችሁ በጣም ትንሽ የሆነ ሰብስክራይብ የዌሽ ታይም እንደዚህ ካላችሁ ሞኒታይዝ ለመሆን እንደነዚህ አይነት ካለሪ ሆኑትን ነጭ ቀይ ጥቁር የሆኑ ካለሮችን ለባክግራውንድ ተምናይላችሁ ማለት ነው ባትጠቀሙ ይሻላል ምን እንጠቀም ካላችሁ ያው እዚህ ጋር ቤስት ዩቲዩብ ተምናይል ካለርስ ቢይ ሰርች ሳረግ ጎግል ላይ ጎግል ራሱ ምን ሰጥቶኛል ማለት ነው የሎ ካለር ቢጫ ካለሮችን አረንጓዴ ካለሮችን ብርቱካናማ ካለሮችን ፐርፕል ፒንክ ብሉ ካለሮችን ብትጠቀሙ ዩቲዩብ ቻናላችሁ ወደ ቦም የማለት አቅሙ በጣም ሰፊ ነው ማለት ነውና ትንንሽ ዩቲዩብ ቻናሎች ይሄን ነገር ብትጠቀሙ በጣም ይጠቅማቸዋል ምን አይነት ነው ለምሳሌ ፐርፕል የሚባለው ካለር ምን አይነት ነው ካላችሁ ፐርፕል ማለት ያው እዚህ ጋር እንደምታዩአቸው እንደነዚህ አይነት ካለሮች ናቸው ላይክ እንደ ጎመኔ ነው የሚባለው ልክ እንደዚህ አይነት ካለር ናቸው ፐርፕል የሚባሉት ማለት ነውና እነዚህን ካለሮች ብትጠቀሙአቸው በጣም ቡም ይሆናል ቻናላችሁ ምክንያቱም እነዚህ ፐርፕል ተጠቅማችሁ ማለት ነው ቴክስታችሁን ደግሞ በነጭ ካለር ስታደርጉት በጣም ጎላ ብሎ ስለሚታይ ማለት ነው ያ ነው ዋናው ሚስጥሩ ማለት ነው ስለሆነ ነጭ ቀይ እና ደግሞ ብላኮችን ብዙ ባታዘውትሩ ለእናንተ በጣም ይጠቅማቸዋል ነገር ግን እነዚህ ቢጫ ካለሮችን ወይ አረንጓዴ የሆኑትን ካለር መጠቀም ይችላልላችሁ ለምሳሌ እኔ ከተጠቀምኳቸው ያገል እዚህ ጋር እንደምትዩት ማለት ነው ማስተውቀያቺ በአንድ ሰከንድ ገንዘቡን ተቀበልኩ አሁን ለምሳሌ ይሄ ተብናይሉን ገና እንዳያችሁት ወደ አይን ላይ የሚገባ ነው ቢጫም ካለር በቢጫ ይሰሮታል እዚህ ጋር ዙም አርጌ ላሳያችሁ እንደው ያው እዚህ ጋር እንደምትዩት ማለት ማየት ማመን ነው ብሩን በአካውንቴ በአንድ ሰከንድ ተቀበልኩ የሚለው ተብናይሉ እንደምትዩት ያስ ቢያንስ ያምራል ብዬ ተስፋ አረጋለሁ ይሁን አይን ላይ የሚገባ ነው እንደገና ሌሎቹንም ያው እዚህ ጋር እንደምትዩአቸው በሌላ ካለር ናቸው ማለት ባረንጓዴ እንደነዚህ ስታረጋቸው በጣም አይን ላይ ይገባሉ ማለት ነው ግን ጥቁር ባትጠቀሙ ሪኮመንድ አረጋቸዋለሁ እኔ ዝም ብዬ ነው ኤኒዮን በዚህ በመከረውስ ብዬ አፕሎድ ያረኩበት ማለት ነው ነገር ግን እናንተ ዩቲዩብ ቻናላችሁ ዩኒፎርም መሆን አለበት ማለት ነው በእነዚህ ካለር ዋናው ጠቀሜታው ደግሞ ይሄን ካለር ስትጠቀሙ ምን እንደሚጠቅም ላሳያችሁ አሁን ለምሳሌ ሜክ ማኒ ኦንላይን ብዬ ሰርች ላርክ ሜክ ማኒ ኦንላይን ኢን ኢትዮጵያ 2020 ብዬ ሰርች አደረኩት ከዛን እንደምትዩት ማለት ነው እንዳጋጣሚ ይሄኛው መጥቶልኛል ይሄው ማስተዋወቂያ እቺ በአንድ ሰከንድ ገንዘቡን ተቀበልኩ የሚለው ማለት ነው እርሱን አንድ ክሊክ ላርገው ተብናይሉን እንደምትዩት አረንጓዴ ነው ያው እንግዲህ ተመልካቾቼ እንደምታዩት ልክ ሲከፍት ቀጣይ ላይ የሚያመጣው ማለት ነው አረንጓዴውን ተብናይል ነው ማለት ነው የዩቲዩብ አልጎሪዝም እነዚህ አይነት ካለሮችን ማለት ነው ሪኮመንድ ያደርጋላችኋል ተመሳሳይ ዩኒፎርም የሆኑ ካለሮችን ጎን ለጎን እንደዚህ ያስቀምጥላችኋል ለምሳሌ ይሄን ቪዲዮ አይታችሁ ስትጨርሱ ማለት ነው ይሄው በአረንጓዴ ካለር ያመጣውን አምጥቶልኛል ማለት ነው ሜቢ እናንተ ጋር ላያመጣላችሁ ይችላል ነገር ግን ብዙ ጊዜ አብዛኛው የሚያመጣው ማለት ነው ተመሳሳይ ካለሮችን ጎን ለጎን ያመጣላችሁ ማለት ነው ሰዎች ለምሳሌ ይሄንን ቪዲዮን አይተው እንደጨረሱ ሁለተኛውን ቪዲዮን ደግሞ ገብተው ቼክ ያረጋግጣሉ ማለት ነው ሁለተኛውን ቪዲዮን ደግሞ ከፍተው
ደሞ ሶስተኛ ካለር ደሞ እንደዚህ አይነት ካለር ያመጣላችኋል እሱንም ያዩታል ማለት ነውና ተመሳሳይ ካለሮችን በትጠቀሙ በጣም ይጣቀማችኋል ነገር ግን እኔ በጣም እዚህ ጋር ላስጠነቅቃችሁ የምፈልገው የሰውን ተምኔል ባትሰርቁ በጣም ጠቃሚ ነው ለእናንተ ምክንያቱም የሰው ተምኔል ስትሰርቁ ለምሳሌ እናንተ የኔን ተምኔል ይሄንን ራሱን በዚህ ካለር አርጋችሁ በትጠቀሙ ማለት ነው የእናንተ ተመልካቾች ወደ እኔ ሪኮመንድ ይሆኑ ይመጣሉ ማለት ነው የእናንተ ቻናል ለኔ ፕሮሞት ያረጋችሁ ስለሆነ በተዘዋዋሪ በተምኔላችሁ ማለት ነው ስለሆነ የእናንተን ተምኔል ከሌሎች ሰዎች ተምኔል ጋር የሆነ ዲፍረንስ ወይም ደግሞ ለየት ማለት አለበት ለየት ስታረጉት የእናንተን ተመልካቾች ብቻ ቆጥባችሁ ይዛችሁ መቀጠል ትችላላችሁ ማለት ነው ሌላ ሁለተኛው ደግሞ ዩቲዩብ ቻናላችንን 4000 እና 1000 ሰብስክራይብ ሊያበዛልን የሚችለው ዘዴ ደግሞ ምንድነው ስኬጁል ነው ማለት ነው ስኬጁል ለምሳሌ ያው እንግዲህ እንደምታዩት እኔ ሰሞኑን በዚህ አንድ ሳምንት ከመናምን አካባቢ እኔ አሁን የተጠቀምኩት አንድ ትሪክ አለ ማለት ነው እሱ ምንድነው ቪዲዮአችሁ ማለት ነው ለምሳሌ ዛሬ ጧት ምትለቁ ከሆነ ነገ ጧት ላይ መልቀቅ አለባችሁ ለምሳሌ እኔ ሁሉ ጊዜ መልቀቀው 2 ሰዓት ላይ ነው ቪዲዮ የምለቀው ማለት ነው ስለሆነ ዛሬ 2 ሰዓት ብለቅ ነገም 2 ሰዓት መልቀቅ አለብኝ እንደዚህ ያረጋችሁ ሁሉ ጊዜ ስኬጁል ማውጣት አለባችሁ ለምሳሌ በሳምንት ዛሬ የምትለቁት 3 ቪዲዮ ከሆነ ሰኞ ሮብ አርብ ከሆነ ሰኞ ሮብ አርብ ብቻ ቪዲዮ ልቀቁ ሰኞ ሮብ አርብ ደግሞ ቪዲዮ ስለቁ ሰኞ ላይ ጧት ለቃችሁ ማክስ ሮብ ላይ ደግሞ 6 ሰዓት ምናም እንደዛ መልቀቅ ሳይሆን ሰኞ ላይ 2 ሰዓት ከለቀቃችሁ ሮብ ላይ ደግሞ 2 ሰዓት አርብ ላይም 2 ሰዓት ኮመን መሆን አለበት ማለት ነው አሁን ለምሳሌ እኔ ያሳያችኋለሁ አሁን ለምሳሌ ኦዲንስ ላይ እንገባለን ኦዲንስ ላይ ከገባን በኋላ ወደ ታይ ዝቀስነን ራሱ ዩቲዩብ ማለት ነው እዚህ ጋር የናንተ ተመልካቾች በምን ሰዓት ይገኛሉ ብሎ እዚህ ጋር የሚያመጣው አለ ነገር ግን ይሄንን ሳታዩ እኔ አሁን ለምሳሌ ይሄንን ትቻለሁ በዚህ አይደለም አሁን የምመረው በራሴ ስኬጁል ታይም አርጊ ስለሆነ ማለት ነው አሁን በዚህ ይሄ የሚያመጣው በመንድ ነው ማለት ነው ይሄ ሲስተም አሁን ለምሳሌ የናንተ ተመልካቾች በዚህ ሰዓት ይገኛሉ ብሎ ይሄ የሚያመጣው እናንተ ሁሉ ጊዜ ቪዲዮ የምትለቁበትን መነሻ ታይም ይያያዘ ነው በዚህ ሰዓት ተመልካቾች ይኖራሉ ይላል የሚለው ማለት ነው ነገር ግን እናንተ ይሄንን ትታችሁ ማለት ነው በራሳችሁ ታይም ያመጣችሁ ማለት ነው ለምሳሌ ዛሬ 2 ሰዓት ቀደም እንዳልኳችሁ ዛሬ 2 ሰዓት የምትለቁ ከሆነ ነገም 2 ሰዓት ማክሰኞ ሮብ ሐሙስ ሁሉ ጊዜ የምትለቁ ከሆነ 2 ሰዓት ላይ ወይ ደግሞ 4 ሰዓት ላይ 5 ሰዓት ላይ እንደዚህ ያረጋችሁ በለቁ ነው እንጂ 2 ሰዓት በነጋተው ደግሞ 6 ሰዓት እንደዚህ ታረጉት አልጎሪዝሙን በጥበጥ ታረጉታላችሁ ማለት ነው ስለሆነ አንድ አይነት ስኬጁል ታይም ቢኖራችሁ የተሻለ ነው ሌላኛው መረጃ ደግሞ ምንድነው ሶስተኛው ደግሞ ዩቲዩብ ቻናላችንን በቶሎ እናሳደግበት ሜቢ ይሄኛው በአንድ ጊዜ 1000 ወይ ደግሞ 4000 ሰዓታችሁ ላይሞላላችሁ ይችላል ነገር ግን ብዙ ሰብስክራይብ ልታገኙበት ይችላልላችሁ ለምሳሌ 100 200 300 ሰብስክራይበሮችን ልታገኙበት የምትችሉበትን ደግሞ አንድ ትሪክ ልንገራችሁ ለምሳሌ ኢትዮጵያ ላይ በጣም ተመልካች ያለው ዩቲዩብ ቻናል ምንድነው ካላችሁ ኢንተርቴንመንቶች ናቸው ለምሳሌ ሙዚቃ ፊልም የተለያዩ ነገሮች ላይ በጣም ብዙ ተመልካች ይኖራል አሁን ምንድነው እናረጋጎኛ አሁን ለምሳሌ ኒው አማሃሪክ ሙቪ ልበል ኒው አማሃሪክ ያው እዚህ ጋር ኒው አማሃሪክ ሙቪ 2021 ብሎ ፉል ሙቪ ይላል እሱን አንድ ክሊክ እናረጋለን አሁን ይሄ በጣም ብዙዎች የሚጠቀሙበት ሲስተም ናት አሁን ለምሳሌ እዚህ ጋር የመጀመሪያው ፊልም አምጥቶልኛል እርሱን አንድ ክሊክ እናረጋለን ከዛ ፖዝ አረጋለሁ ኮፒራይት እንዳይሆንብኝ ከዛ ምን እናረጋለን እዚህ ጋር ኮሜንት ላይ እንጽፋለን ማለት ነው አሁን እዚህ ጋር ኮሜንት ምን ጽፈው ዝም ብለን አይደለም አሁን ዝም ብዬ ይሄ ቪዲዮ ከተለቀቀ ትንሽ ቀናት ይፈጃል ማለት ነው አንድ አራት ቀን ይሆናል ነገር ግን እናንተ ትልልቅ የሆኑ ቻናሎችን ማለት ነው ለምሳሌ ኢቢኤስ ሊሆን ይችላል የተለያዩ ድራማዎች የሚለቀቁት ማለት ነው እነሱን ሁሉንም ትልልቅ ቻናሎችን የሆኑትን ሰብስክራይብ ታረጋላችሁ ማለት ነው ከዛ እነሱ ቪዲዮ ማለት ነው በለቀቁ ታይም ወዲያው ማለት ነው የቀደመ ነው እንዶም የቀደመ ትይዱና ስለ ቪዲዮ አሪፍ የሆነ ገለጻ ያለ ወይም ደግሞ ብዙዎች እንዶም እኔ በጣም የሚያስቀኝ ከቪዲዮ ጋር የተገናኘ ሳይሆን በራሳቸው ነው ለምሳሌ ለምሳሌ በዚህ ወቅት ላይ ረብሻ ምናም ካለ ሀገራችንን ሰላም ያርግልን ምናም ነገር እንደዚህ ሀገራችንን ሰላም ያርግልን ምናም ነገር ማለት ነው እንደዚህ ምናን ይጽፉና ከዛን ኮሜንት ያረጋሉ ማለት ነው አሁን just example ነው ማሳያችሁ ከዛን አሁን ኮሜንት አረኩ ማለት ነው ከዚህ ጋር እንደምትዩ ሀገራችን ምናም እንደምትሉት ቴክስት አረጋላችሁ እዚህ ጋር ይመጣላችኋል መጀመሪያ ብዙ ጊዜ መጀመሪያ ቴክስት የሚያረጉ ሰዎች የናሱ ኮሜንት ከመጀመሪያ ይሆና ማለት መጀመሪያ ላይ ይሆና እንዶም እኔ ይሄንን ዩቲዩብ ቻናል በጣም ያደነኩት ነገር ምንድነው መጀመሪያ ላይ እንደምትት ቦሰን ጋሹ የሚባለው ምን አርጎታ ማለት ነው ፒን አርጎታ ማለት ነው መጀመሪያ ቴክስት ኮሜንት ያደረገው ፒን አድርጎታል ማለት ነው ከዛ ምን ያረጋል ማለት ነው ሰዎች መጀመሪያ ፒን የተደረገው ሰዎች ሳይው እሱ ላይክ ያደርጉታል ያው እንደምታዩት ላይክ ይደረጋል እንደገና ደግሞ ዩቲዩብ ቻናሉ ላይ ገብተው ሰብስክራይብ ያረጉታ ማለት ነው በዚህ አይነት መንገድ ቻናላችሁም ያርጋል የናንተም ፈርስት ላይ እንደዚህ ኮሜንት በቃ ቀና የሆነ ኮሜንት ስታስቀቡ ብዙ ዩቲዩብ ቻናሎች ማለት ነው የናንተን ኮሜንት ፒን ያረጉላችኋል ከዛም በኋላ የናንተም ቻናል ያድጋል ማለት ነውና በእንደዚህ አይነት መንገድ
በእነዚህ 3 መንገዶች ቻናላችሁ ሊያድግ ይችላል። ያው ይሄ መጫረሻው 4000 ሰዓት እና 1 ሰብስክራይብ ላይሟላላችሁ ይችላል። ነገር ግን ሰብስክራይብ 200 300 ሰብስክራይብ ኮሜንት ያደረጋችሁ እንደዚህ ካገኛችሁ በጣም ደስ የሚል ነገር ነው። እዚሁ ጋር ደግሞ አንድ ቲፕ ልጨምርላችሁ ምፈልገው ያው እዚህ ጋር እንደምታዩት አዶቢ አንምጠቀመው ባዶቢ ነው ስለሆነ ምን እናረጋለን አሁን ለምሳሌ የናንተ ተብኔል ማለት ነው እቺን ቲፕ ነው ምነግራችሁ የናንተ ተብኔል ዩኒፎርም እንዲሆን ምን ታረጋላችሁ ለምሳሌ ይሄን ይሄኛው አለ የስልክ ቴምፕሌት አለ እንደገና ደግሞ የባክግራውንዱ ሰማያዊ ነው ምን እናረጋለን አሁን ለምሳሌ ዛሬ ዋይፋይ ኦን በማድረግ 929 ብር በየ ተብኔል ለቀቁ በቀጣይ ቪዲዮ ደግሞ ሌላ ደግሞ ለመጻፍ ከፈለኩኝ እንደገና በአዲስ ኤንን ተብኔል አምጥቼ አዘጋጅቼ ባክግራውንዱ ምናውን አዘጋጅቼ ሳይሆን ምንድነው እናረጋው ጀስት እነዚህን ቴክስቶች ብቻ እናጠፋለን ማለት ነው እነዚህን ቴክስቶች ለማጥፋት ምን እናረጋለን እዚህ ጋር ከተደረደሩት ፓናሎች ማለት ነው እዚች ጋር የብሩሽ ምልክት አለች እርሷን አንዴ ክሊክ እናረጋለን ከዛ ወደ ታች ዝቅንላ ደግሞ እዚህ ጋር የጥቁሩን ካለር እሱን አንዴ ክሊክ እናረጋዋለን ይሄን ክሊክ ስናረጋው የካለር ኮዱን እዚህ ጋር ያመጣልና ማለት ነው ከዛም በኋላ እዚች ጋር የዚህ ዝም ብለ ባክግራውንዱ ላይ ይሄንን ክሊክ እናረጋዋለን ከዛን የሰማያዊ ማለት ነው ለዚህ ተብኔል ተጠቀምነው ካለር ኮዱን እዚህ ጋር ያመጣልናል ማለት ነው ሰውን እናረጋለን ይሄንን ከፈለጋችሁ ኮፒ አርጋችሁ ኮፒ ታረጋላችሁ ከዛም በኋላ ካንስል እናረጋዋለን ከዛ በአዲስ ኮንትሮል ፕላስ ኤን ነክታችሁ አዲስ ተብኔል መፍጠር ትችላላችሁ ማለት ነው ለምሳሌ ኮንትሮል ፕላስ ኤን ነካሁኝ ከዛ 1280x720 በ400 ሪዞሉሽን አርጌ ከዛ ኦኬ ለዋለሁኝ ከዛ እንዲ ካመጣልን በኋላ እዚች ጋር ባክግራውንድ ምትለዋን እሷን ደብል ክሊክ እናካታለን ከዛ ኦኬ እንለዋለን ከዛ እዚች ጋር አጀስትመንት ሌየር አለ ማለት ነው ከዛ እዚ ጋር ምን እናረጋው እሷን አንዴ ክሊክ እናረጋታለን ከዛ ሶሊድ ካለር ሚለውን እርሱን አንዴ ክሊክ እናረጋለን ከዛን ቀደም ከዛ ይወሰድነው ካለር ኮድ ማለት ነው እዚ ጋር ፔስት እናረጋዋለን አይታችኋል ካለሩ መጣ ማለት ነው ከዛም በኋላ በዚህ ካለር የናንተ ካለር ዩኒፎርም እንዲሆን ምንም ካለሩ ሳይቀያየር ማለት ነው ይሄንን የተጠቀማችሁትን ካለር እዚ ላይ ተጠቅማችሁ ከፈለጋችሁ ደግሞ ሌላም አይነት የስልክ ቴምፕሌት ማለት ነው አውርዳችሁ እዚ ላይ ማስገባት ትችላላችሁ ነገር ግን እኔ እንደዚህ አይደለም ማረገው ምንም አረገው just አንድ ቴምፕሌት ካለ ይሄንን አልቀያየረው just ቴክስቱን ብቻ ነው መቀያየረው ለምሳሌ ላሳያችሁና እዚ ጋር ካለሯን እናካታለሁ ከዛም በኋላ እዚ ይሄንን ካለር አንድ ይመርጥለታለሁ ኦኬ ላለው ኢንን ኦኬ ካልኩ በኋላ ደግሞ እዚህ ጋር ኦፓሲቲ ሚላለ ማለት ነው ኦፓሲቲ ሚለውን ክሊክ እናረጋለን 100 ላይ እናረጋለን ፍሎው ሚላለ ፍሎው ሚለውንም ክሊክ እናረጋለን 100 ላይ እናረጋለን ከዛም በኋላ እዚች ጋር እንሄድና የተምብኔሉ ማለት ነው ድራግ አርገን ያስገባነው ፎቶ እርሱን እዚች ጋር አንዴ ክሊክ እናረጋለን አሁን እዚ ላይም ፎቶ ላይ ማለት ነው ባክግራውንዱ ላይ ክሊክ እናረጋለን ከዛ ኦኬ ምትለዋን እርሱን አንዴ እናካለን አሁን ምንድነው እናረጋው ማጥፋት ነው ማለት ነው ያው እንደምታዩት እየጠፋ ነው ዝም ብላችሁ ማጥፋት ነው በትልቁ እንዲጠፋልን ደግሞ እዚች ጋር እሷን አንዴ ክሊክ እናረጋግና ይሄንን ወደ ግማሽ ከፈለጋችሁ ታርጉታላችሁ ይሄው ተለቀ ብሏል እዚ ላይም ስታርጉት ደግሞ እንደዚህ እንደምታዩት ነው ማለት ነው አንዴ ሙልጭ አርጋችሁ እንደ ጸጉር ቤት ማለት ነው ምልጥልጥ ታረጋታላችሁ እንደዚህ ጸድት ታረጋታላችሁ ከዛም በኋላ ደግሞ እዚች ጋር ቴክስት ምልክት አለች የቲ ምልክት እርሷን አንዴ ክሊክ አርጋችሁ የራሳችሁን ቴክስት ማለት ነው እዚ ጋር መጻፍ ትችላላችሁ ማለት ነው ለምሳሌ ባስ ያው እንደምታዩት just example ነው ባስ አፕ በቃ እንደዚህ ምን አንተጽፋላችሁ ያው ሳይዙን ደግሞ በዚህ አርጋችሁ ማስተካከል ትችላላችሁ ማለት ነው ተምኔል ምናምን አሰራር ምፈልጉ ልጆች ካላችሁ ኮሜንት ላይ አስቀምጡልኝ አዶቤ ላይ እንደዚህ አርጌ ላሳያችሁ ይችላል እኔ መጠቀማችሁ ብዙም ያንን የተጋነን አይደለም ነገር ግን just ለማወቅ ያከል ምፈልጉ ልጆች ካላችሁ ኮሜንት ላይ ብታስቀምጡልኝ በቀጣይ ቪዲዮዎች እንደነዚህ ሰራላችኋለሁ ማለት ነው ቪዲዮዬን የራሴን ቪዲዮ ራሱ እንዴት ኤዲት እንደማረግ ቮይስ ኦቨር እንዴት እንደምጠቀም ስክሪን እንዴት ሪካርድ እንደማረግ ከፈለጋችሁ ኮሜንት ላይ ብታስቀምጡልኝ በቀጣይ ቪዲዮዎች ከምሰራቸው ቪዲዮዎች አንዱን ልሰራላችሁ ይችላል ማለት ነው እና የዛሬው ትምህርት ይሄን ይመስላል ማለት ነው አይ ዶንት ኖ ምን ያህል እንደጠቀማችሁ ነገር ግን አሪፍ ነው እኔ ጠቅሞኛል ካላችሁ ፕሊዝ ሰብስክራይብ ማረጋችሁና ትርሱ ሰብስክራይብ ያረጋችሁ የደውላ ምልክት ነክታችሁ ኦል አርጉ ሁልጊዜ እንደዚህ አይነት ምርጥ ምርጥና የተከሸኑ ትምህርቶችን ማለት ነው እንደዚህ አቀርብላችኋለሁ ለሌሎችም ደግሞ ሼር ያረጋችሁ ላይክ ኮሜንት ታረጉኝ ደግሞ በጣም ታበረታቱኝ ያላችሁ ማለት ነው የዛሬው ትምህርት ይሄን ይመስላል በቀጣይ ቪዲዮ ደግሞ በሌላ ርዕስ ከምንገናኝ ሰላም ለእናንተ ይሁን ቻው ቻው